እንዴት ነው አንድ ስለ ስራው ምንነት በማቅ አሳማ ልንበለጥ እንችልም? አንተ አይደለም እንዴ ፕሮጀክቱ ላይ ስትሰራ የነበረው? ስለኛ ፕሮፋይል አንተ ካልሰጣቸው ኬት ሊያገኙ ይችላል? ምንም አይነት ምክንያት መስማት አልፈልግም። ጨርሻ ጣፋጭ ነገር ስኳራን ከፍ ያደርጓል ብዬ ስንት ጊዜ ነው ነገርኩ? ልትቆጣ ማብራራት ድቃላ። አሁን ስለሰከርክ ካንተ ጋር ማውራት አልችልም። እኔ ሰከረም አቲ አፍሽዝክ እንዲማ እንድትናገራት አልፈልግም። ጭራሽ ፈቃጁና ልጅ ይችላል አባቷን ከመሰለ እንዴ? ይሁን ውጪ ተጮችሽ የትም አትይ። Let me see.